ሰላም ወዳጆቼ እንዴት አላችሁ? በባለፈው ቪዲዮአችን ፋይናንሻል ማርኬትን ማየት ጀምረን ነበረ። ፓርት 1 እዛ ላይ ከቨር ለማድረግ ሞክረናል። ዛሬ ደግሞ ሁለተኛውን ፓርት የምንመለከት ይሆናል። ያው ለማስታወስ ያህል ኮርፖሬት ፋይናንስ ኤንድ ፋይናንሻል ኢንስቲትዩሽን የሚባለው ቴማቲክ ኤሪያ ላይ ከሚገኙ ኮርሶች መካከል አንዱ ፋይናንሻል ኢንስቲትዩሽን እና ካፒታል ማርኬት ነው። እስከ ዛሬ ድረስ ኦቨርቪው ኦፍ ፋይናንሻል ሲስተምን አይተናል። ፋይናንሻል ኢንስቲትዩሽኖችን አይተናል። ፋይናንሻል ማርኬት ፓርት 1 አይተናል። አሁን ደግሞ ፋይናንሻል ማርኬት ላይ ፓርቱን የምንቀጥል ይሆናል ማለት ነው። በዚሁ አጋጣሚ የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ሼር በማድረግ እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ኖቲፊኬሽን እንዲደርሳችሁ እንድታደርጉም እንድታበረታቱኝም አደራላችኋለሁ። ቀጥታ ወደ ዚህኛው ቪዲዮ እንሂድ። በባለፈው ቪዲዮአችን ላይ ስለ ፕራይመሪ ማርኬት ዲስከስ አድርገን ነበረ። ስለ ሴኮንደሪ ማርኬት ዲስከስ አድርገን ነበረ። ዴት ኤንድ ኢኩዊቲ ማርኬትም እዛ ላይ ከቨር ማድረግ ሞክረናል። አሁን ደግሞ ቀጥሎ መኒ ማርኬት የሚባለው ማርኬትን እናያለን ማለት ነው። ኦኬ ታይፕስ ኦፍ ፋይናንሻል ማርኬት ማየት ጀምረን ነበር ለማለት ያህል ነው። መኒ ማርኬት ምንድን ናቸው? ፋይናንሻል አሴቶች ምንድናቸው ብለናል? ኮንትራክቶች ናቸው። ሲምፕሊ they are a sheet of paper. It's a contractual agreement. It's intangible asset which gives you a right to claim a future cash flow አይደል ያልነው? ኮንትራክቶች ናቸው። በማቹሪቲ ፔሪየዳቸው ዲፔንድ አድርገን በሁለት እንከፍላቸዋለን። ማቹሪቲ ፔሪየዳቸውን እንደ ክራይቴሪያ ተጠቅመን በሁለት እንከፍላቸዋለን። ማቹሪቲ ፔሪየዳቸው ከአንድ ዓመት የሚያንስና ማቹሪቲ ፔሪየዳቸው ደግሞ ከአንድ ዓመት በላይ የሆኑ ብለን በሁለት እንከፍላቸዋለን። ማቹሪቲ ፔሪየዳቸው ከአንድ ዓመት በታች የሆኑ ፋይናንሻል አሴቶች ሾርት ተርም ፋይናንሻል አሴትስ እንላቸዋለን። ከአንድ ዓመት በላይ ማቹሪቲ ፔሪየዳቸው የሚዘልቅ ከሆነ ደግሞ ኮንትራክቹዋል ፔሪየዳቸው ከአንድ ዓመት በላይ ከሆነ ደግሞ እነዚህን ሎንግ ተርም ፋይናንሻል አሴት እንላቸዋለን ማለት ነው። መኒ ማርኬት ኢዝ ኤ ማርኬት ፎር ሾርት ተርም ፋይናንሻል አሴትስ። ኦኬ the money market is a market for short term credit instruments or debt securities, generally those with 1 year or less remaining to maturity. ኦኬ አንድ ዓመትና ከዛ በታች ማቹሪቲ ፔሪየድ ያላቸው ፋይናንሻል ኢንስትሩመንቶች የሚሸጡበት ማርኬት መኒ ማርኬት እንለዋለን ማለት ነው። ኦኬ because of their short term period to maturity, money market investments sometimes are known as cash investment. በጣም ያጭር ጊዜ ስለሆኑ የ90 ቀን የ20 ቀን የ21 ቀን የ90 ቀን ምናምን አይነት ከሆኑ ስለሆኑ ማቹሪቲ ፔሪየዳቸው ከአንድ ዓመት በጣም ያነሰ ስለሆነ ብዙ ጊዜ ካሽ ኢንቨስትመንት ኒር ቱ ካሾች ናቸው። በአጭር ጊዜ ውስጥ ወደ ካሽ የሚቀየሩ ስለሆኑ they are known as also cash investments ይባላሉ። Since money market instruments are very liquid, why? Because they are expected to be converted to cash within short period of time, and very safe. Why? Because they are not exposed to that much price fluctuation. ፔሪየዳቸው በጣም አጭር ስለሆነ በዛ አጭር ጊዜ ውስጥ በጣም ሲግኒፊካንት የሆነ የፕራይስ ፍላክቹዌሽን ይፈጠራል ተብሎ ስለማይታሰብ ሴፍ ከመሆናቸው የተነሳ የሚያስገኙትም ሪተርን በጣም ሎው ነው። ሎው ሪተርን ዳን ሞስት አዘር ሴኩሪቲስ። እነዚህ መኒ ማርኬት ኢንስትሩመንቶች ሪስካቸውም ትንሽ ነው፣ ሪተርናቸውም ትንሽ ነው። በቀጣዩ ቪዲዮአችን ስለ ሪስክ ኤንድ ሪተርን ስናወራ የምናወራው አንድ ኮንሰፕት አለ። there is a trade off or direct relationship between risk and return. ስለዚህ የሆነ ኢንቨስትመንት ሪስኩ ትንሽ ከሆነ ባይ ዲፎልት ሪተርኑም ትንሽ ነው ተብሎ ነው የሚታመነው ማለት ነው በኢንቨስትመንት። ስለዚህ እነዚህ ሾርት ተርም ፋይናንሻል አሴቶች ወይም ደግሞ መኒ ማርኬት ኢንስትሩመንት የምንላቸው በጣም ሊኩዊድ የሆኑ ሴፍ የሆኑ ሪተርናቸውም እንደዚሁ ትንሽ የሆኑ ሪስካቸውም ትንሽ የሆኑ ናቸው። መኒ ማርኬት ሴኩሪቲስ አር ትሬድድ ኢን ቬሪ ሃይ ዲኖሚኔሽን። ምጣኔያቸው በጣም ከፍ ያለ ገንዘብ ነው። የአንዱ ኮንትራት ዲኖሚኔሽኑ የአንዱ ኮንትራት ዋጋ በጣም ትልቅ ስለሚሆን ብዙ ጊዜ ፕራይቬት ኢንቨስተሮች አፎርድ አያደርጉትም። ኢንዲቪዥዋሊ እነዚህ ሾርት ተርም ወይም መኒ ማርኬት ሴኩሪቲዎች ላይ ኢንቨስት ማድረግ በጣም አዳጋች ይሆናል። አፎርድ አይደረግም፣ ምክንያቱም በጣም ከፍተኛ ዲኖሚኔሽን ስላላቸው። those individual investors have limited access to them as compared to other market securities. Okay, money market instruments are debt securities and generates a fixed income. እዚህ ጋር ማወቅ ያለባችሁ መኒ ማርኬት ሴኩሪቲዎች ሁሉም ዴት ሴኩሪቲ ናቸው። ዲፊኒሽኑም ላይ ስናይ በቀደም ክሬዲት ኢንስትሩመንቶች ናቸው፣ የብድር ቃል ኪዳን ሰነዶች ናቸው። ኦኬ የብድር አግሪመንቶች ናቸው። ለምን? ማቹሪቲ ፔሪየድ አላቸው። ቅድም ያልነው ማቹሪቲ ፔሪየዳቸው ከአንድ ዓመት በታች ነው ማለት ነው። እነዛን ኢንስትሩመንት በመጠቀም ለአንድ ዓመትና ላነሰ ጊዜ ነው ገንዘብ የምበደርባቸው። ከዛ ማቹሪቲ ፔሪየዱ ሲደርስ ለሆልደሩ ገንዘቡን የመመለስ ግዴታ ይኖርብኛል ማለት ነው። ስለዚህ የምመልሰው ገንዘብ ማገኝበት ኢንስትሩመንት ስለሆነ ዴት ኢንስትሩመንት የብድር አግሪመንቶች ናቸው ማለት ነው። ኤንድ ሞስትሊ መኒ ማርኬት ሴኩሪቲስ ጀነሬት ፊክስድ ኢንከም። ኢንከማቸውን ፊክስድ ነው፣ ፍላክቹዌት አያደርግም።
ሶ ኢንከማቸው ናውን ነው ኢን አድቫንስ ናውን ነው ወደ ሰነዱን ስትገዙ ራሱ ምን ያህል ኢንከም እንደምታገኙ ታውቁታላችሁ ያ ኢንከም ደግሞ ፍላክቹዌት የማድረግ ቴንደንሲው ጠባብ ነው ብያቸዋለሁ ቅድም ስለዚህ ፊክስድ ኢንከም ሴኩሪቲስ ናቸው ማለት ሶ መኒ ማርኬት ኢንስትሩመንትስ አር ዴ ሴኩሪቲስ as well as a fixed income securities ናቸው ማለት ነው ኦኬ since many market instruments are very ቅድም ያወራ ነው ይሄ so ሪተርናቸው በጣም ትንሽ ነው በጣም በከፍተኛ ገንዘብ ዲኖሚኔት የሚደረጉ ናቸው ማለት ስለዚህ ቤዚክ ካራክተሪስቲክሶች ነው short term funds are borrowed and lent by using those instruments መኒ ማርኬት ኢንስትሩመንቶች በመጠቀም ለአጭር ጊዜ ነው ገንዘብ የምበድረውና ማበድረው ሰርፕለስ ዩኒት ከሆንኩኝ አበድራለሁ በዛ ኢንስትሩመንቱ ተጠቅሜ ዴፊሲት ዩኒት ከሆነ ደግሞ በዛ ኢንስትሩመንቱ ተጠቅሜ እበድራለሁ ግን ገንዘቡ የሚቆየው ለአንድ ዓመትና ከዛ ላነሰ ጊዜ ነው ሶ ለአጭር ጊዜ የሚሆን ገንዘብ የምናበድርበት ወይም የምንበድርበት ማርኬት ነው ማለት ነው ፊክስድ የሆነ ፕሌስ የለውም ቅድም እንዳልነው ይሄ ኦርጋናይዝድ ኤክስቼንጅ ማርኬት ላይ ላይሸጥ ይችላል ስለዚህ ስሩ ዲለርስ ስሩ ፎን ምናምን አይነት ስሩ ኦክሽን ማርኬት የሚሸጥ ነው ማለት ነው ዲሊንግ ሜይ ቢ ሜድ ዊዝ ኦር ዊዛውት ዘ ሄልፕ ኦፍ ብሮከርስ ቅድም እንዳወራ ነው ፈንድስ አር ትሬድድ ፎር ኤ ማክሲመም ፔሪድ ኦፍ 1 year ኦኬ በጣም ከፍተኛ ለሆነ ለአንድ ዓመት ከፍተኛ ከሆነ ለአንድ ዓመት ያህል ጊዜ ገንዘብ የምናገኝበት ማርኬት ነው ማለት ነው ሶ መኒ ማርኬት በጣም ለብዙ አካላቶች ጠቃሚ ነው ለምሳሌ ለሴንትራል ገቨርንመንት በጣም ጠቃሚ ነው መኒ ሰፕላይን ሞኒተር ለማድረግ የሚጠቀምበት ነው በኋላ የምናየው አንድ ለምሳሌ የመኒ ማርኬት ኢንስትሩመንት አለ ትሬዠሪ ቢል የምንለው የመንግስት የግምጃ ቤት ሰነድ ትሬዠሪ ቢል so the government by selling a treasury bill can collect money from the public የትሬዠሪ ቢል የመሳሰሉ አይነት እንትኖችን በመጠቀም ከህዝቡ ገንዘብ መሰብሰብ ይችላል ኦኬ ሶ ከህዝቡ ገንዘብ በሚሰበስብበት ሰዓት ላይ ህዝቡ እጅ ላይ ያለው ገንዘብ መቀነስ ኢንፍሌሽን ኮንትሮል የማድረጊያ ሜካኒዝም አድርጎ ሊጠቀመው ይችላል ሴንትራል ገቨርንመንት ሌላም በኋላ የምናየው አለ ባንክ ላይ ሰርቲፊኬት ኦፍ ዲፖዚት የሚባል አለ ለምሳሌ ሶ የገበያ ኢንተረስት ሬትን ወይም የባንክ ኢንተረስት ሬትን ፍላክቹዌት በማድረግ የመኒ ሰፕላይስን ደግሞ እንደዚሁ ማኔጅ የሚያደርግበት ፕላትፎርሙ ነው ስለዚህ ይሄ መኒ ማርኬት የምንለው ለገቨርንመንት መኒ ሰፕላይን ሞኒተር ለማድረግ ኮንትሮል ለማድረግ የሚጠቀምበት ነው ማለት ነው ኢምፖርታንት ነው ባንኮች ያው ብዙን ገንዘብ የሚያገኙበት ሪዘርቭ ሪኳየርመንታቸውን የሚያሟሉበት ኤክሰስ የሆነ ደግሞ ሪዘርቭ ካላቸው የሚያበድሩበት ማርኬት ነው መኒ ማርኬት በኋላ የምናያቸው ናቸው እነዚህ ብሮከርስ ኤንድ ዲለርስ ያው ማርኬቱ ሙቭ እንዲያደርግ ኮሚሽን የሚያገኙበት ስራቸውን የሚሰሩበት ማርኬት ነው ኮርፖሬሽኖች ደግሞ በጣም ለአጭር ጊዜ የሚሆን በተለይ ወርኪንግ ካፒታላቸውን ፋይናንስ ለማድረግ የሚያስፈልገውን ገንዘብ የሚያገኙበት ነው እንደዚህ ሁሉ ደግሞ ለአጭር ጊዜ ኤክሰስ የሆነ ፈንድ ካላቸው አይድል የሆነ ፈንድ ካላቸው ደግሞ ኢንቨስት በማድረግ ሪተርን የሚያገኙበት ፕላትፎርም ነው ለብዙ አይነት ፋይናንሻል ኢንስቲትዩሽኖች ሊኩዊዲቲያቸውን ኪፕ የሚያደርጉበት ነው ማለት ነው ሶ መኒ ማርኬት ኢንስትሩመንቶች እነማን ናቸው እነዚህ ፌመስ የሆኑ ሾርት ተርም ፋይናንሻል አሴቶች እነማን ናቸው የሚለውን የተወሰነውን ኤግዛምፕል ፈጠን እያልኩኝ ለማየት እንሞክራለን የመጀመሪያው መኒ ማርኬት ኢንስትሩመንት ትሬዠሪ ቢል የምንለው ነው ወይም ደግሞ የመንግስት የግምጃ ቤት ሰነድ የምንለው ነው so it's a short term obligation because it's a money market instrument or promissory note issued by the federal government ፌደራል ገቨርንመንቱ የፈንድ ዴፊሲት በሚገጥመው ሰዓት ያው እንደምታውቁት ረቨኒው ያለው ፌደራል ገቨርንመንት ኤንድ ደግሞ ኤክስፔንዲቸር አለው ስለዚህ የአጭር ጊዜ ዴፊሲት በሚገጥመው ሰዓት ያንን ሾርት ተርም ዴፊሲቱን ከቨር ለማድረግ ከፐብሊኩ ገንዘብ የሚበደርበት ኢንስትሩመንት ነው የአጭር ጊዜ በጣም የ21 ቀን የ91 ቀን የ100 ምናምን በጣም የአጭር ጊዜ የሆነ ገንዘብ ሬዝ የሚያደርግበት ኢንስትሩመንት ወይም አግሪመንት ትሬዠሪ ቢል እንለዋለን ማለት ነው ሶ ኔቸሩ ሶልድ አት ዲስካውንት ፍሮም ኢትስ ፌስ ቫልዩ ስለዚህ መንግስት ይሸጥ ጊዜ ለምሳሌ ፌስ ቫልዩ 100,000 ብር የሆነ ትሬዠሪ ቢል ከሆነ ኦኬ ሶ ሪዲም የሚደረገው 100,000 ብር ነው ለምሳሌ 21 ቀን ከሆነ ከ21 ቀን በኋላ መንግስት 100,000 ብር ክሌም የማድረግ መብት ነው የሚሰጠን ኢንስትሩመንቱ ከኢሹሩ ከመንግስት 100,000 እንድንቀበል ነው የሚያደርገን ሶ እዚህ ጋር ኢምፕሊሲት የሆነ ኩፖን ሬት አይጻፍበትም ትሬዠሪ ቢል ይሄን ያህል ኢንተረስት ከፍልሃለሁ የሚል ፕሮሚስ የለውም ገቨርንመንት ትሬዠሪ ቢል ላይ ስለዚህ ምንድነው የምታደርጉት ማለት ነው መንግስት ከ21 ቀን በኋላ 100,000 ብር አድርጎ የሚመልስልኝ ከሆነ ዛሬ ይህንን ትሬዠሪ ቢል ስገዛው በቅናሽ ከ100,000 በታች በሆነ ዋጋ ነው መግዛት ያለብኝ ለምሳሌ 98,000 ብገዛው ዛሬ ላይ ዛሬ 98,000 ብር ኢንቨስት አደርጋለሁ ለመንግስት በዚህ የብድር ቃል ኪዳን መሰረት አበድረውና ከ21 ቀን በኋላ 100,000 ብር አድርጎ ይመልስልኛል ማለት ነው ስለዚህ በዲስካውንት ነው የገዛሁት ከፌስ ቫልዩ በታች በሆነ ዋጋ ይሸጣል ኦኬ ሪዲም ሲደረግ ጊዜ as of the maturity period ደግሞ ሪዲም ሲደረግ ጊዜ ሪዲም የሚደረገው በፌስ ቫልዩ ነው ማለት ነው ስለዚህ ዲፈረንሷ 2,000
የኢንቨስትመንት ኢንከሙ ይሆናል ማለት ነው ለኢንቨስተሩ ወይም ለአበዳሪው አካል። ሶ ኢትስ ሶልድ አት ዲስካውንት ፍሮም ኢትስ ፌስ ቫልዩ ከፌስ ቫልዩ በታች በሆነ ዋጋ ነው የሚሸጠው። ላዩ ላይ የሚጻፍ ኩፖን የለውም። ኦኬ እንደ ቦንድ ለምሳሌ 10% እከፍልሃለሁ 5% እከፍልሃለሁ የሚል ፕሮሚስ አይገባልንም ገቨርንመንት። ሪዲም የሚያደርግበትን ፌስ ቫልዩ ብቻ ይጽፍልናል። ሶ as a buyer, as an investor, as a lender, you have to buy it below its face value ማለት ነው። so sold at discount ነው። ሪዲም የሚደረገው ደግሞ በፌስ ቫልዩ ነው። ማቹሪቲ ፔሪዮዱ ሲደርስ መንግስት የሚመልስልኝ ፌስ ቫልዩ ይሆናል ማለት ነው። for example, if you buy a 90-day treasury bill having 10,000 face value at 9,000 face value 10,000 ነው። ስለዚህ ምን ማለት ነው? ከ90 ቀን በኋላ መንግስት ለኔ 10,000 ነው የሚመልስልኝ ማለት ነው። ስለዚህ ዛሬ ላይ ከ10,000 ብር በታች በሆነ ዋጋ ነው መገዛው ማለት ነው። ስለዚህ በ9,800 በገዛው ሄል አንቲል ማቹሪቲ ድረስ ጠብቄ በ90 ቀን ውስጥ 200 ብር ኢንከም አገኛለሁ። ዲፈረንስ ነው ኢንከሙ እንጂ ኩፖን ሬት የለውም ማለት ነው። So for this reason they are also called a zero coupon rate bond. ቅድም እንዳልኳችሁ ልክ ቦንዶች ሌሎች ቦንዶች ላይ እንደሚጻፈው ኢንተረስት ሬት ላይ የለበትም። Okay, so ስለሌለው ዜሮ ኩፖን ቦንድ እንለዋለን ማለት ነው። So it's a way the government uses to raise money from the public. ቅድም እንዳልኳችሁ መንግስት ከፐብሊኩ ገንዘብ ሬዝ የሚያደርግበት ወይ ነው. And it's the most marketable money market security and considered as risk-free investment. Okay, ምክንያቱም ተበዳሪው አካል ፌደራል ገቨርንመንት ነው and the chance of default from the side of federal government is almost zero ተብሎ ስለሚታሰብ risk free investment. So the only available risk free investment in the money market is this treasury bill. So በጣም marketable ነው. Okay, highly liquid ነው. maturity period በጣም አጭር ነው. safe ነው. So risk free investment ነው። የሚያስገኘውም ኢንከም ትንሽ ነው። risk compensation የለውም። Okay, so the return obtained from the treasury bill is also known as risk free income ወይም risk free rate of return ነው የምናገኘው ማለት ነው። So it pays a lower return ማለት ነው። Okay, so treasury bills are issued through the competitive bidding process at auction market ላይ በcompetitive bidding process ነው የሚሸጠው ማለት ነው። So summarize ለማድረግ ያህል ኢሹሩ ፌደራል ገቨርንመንት ነው. Is issued by the government for raising short-term funds for filling the deficit between its revenue and expenditure. Okay, የአጭር ጊዜ ዴፊሲት በሚገጥመው ሰዓት ከፐብሊኩ ገንዘብ ለመበደር ኢሹ የሚያደርገው ሴኩሪቲ ነው። ሃይሊ ሊኩዊድ ነው። ማቹሪቲ ፔሪዮዱ በጣም አጭር ነው and highly marketable ስለሆነ ሃይሊ ሊኩዊድ ነው። ከማንኛውም አይነት ታክስ ፍሪ ነው ኢንከሙ። ለምሳሌ ቅድም 10,000 ብር ፌስ ቫልዩ ነበር፣ እኛ 9,800 ነው የገዛነው፣ 200 አትርፈናል። ከዛ 200 ብር ላይ የሚከፈል ታክስ አይኖርም ማለት ነው። Okay, ለማበረታታት ስለሆነ so interest exempted from state and local taxes. Okay, and the government can also use treasury bills as a tool, as a mechanism for monetary management. ቅድም እንዳልኳችሁ መንግስት እንደ ኢምፖርታንት ሞኔታሪ ማኔጅመንት ቱል ይጠቀማል ትሬጀሪ ቢል። ለምሳሌ በጣም አትራክቲቭ የሆነ ትሬጀሪ ቢል ለገበያ በመሸጥ ኦኬ፣ ስለዚህ ህዝቡ ያንን ከገበያ ትሬጀሪ ቢል ሲጊዜ ገንዘቡ ወደ መንግስት እንዲሰበሰብ ማድረግ ይቻላል ማለት ነው። ኦኬ፣ ኢንፍሌሽን በሚኖርበት ሰዓት ላይ ማለት ነው። and ደግሞ ገንዘቡ ወደ ገበያ እንዲወጣ በሚፈልግበት ሰዓት ደግሞ ትሬጀሪ ቢሉን ሊኩዊዴት በማድረግ ወይም ደግሞ ሪዲም በማድረግ ገንዘብ እንዲወጣ ማድረግ ይቻላል። ስለዚህ ለመኒ ማኔጅመንት ለመጠቀም በጣም ኢምፖርታንት የሆነ ቱል ነው ማለት ትሬጀሪ ቢል። ሁለተኛው መኒ ማርኬት ኢንስትሩመንት ደግሞ ሰርቲፊኬት ኦፍ ዲፖዚት ወይም ሲዲስ የምንለው ነው። በቀደም ምን ብለናል? ፋይናንሻል ኢንስቲትዩሽኖች ስናወራ ባንኮች ስፔሻሊ 3 አይነት ዲፖዚቶች ፕሮቫይድ ያደርጋሉ ብለናል። ሴቪንግ ዲፖዚት አለ፣ ቼኬብል ዲፖዚት አለ፣ ታይም ወይም ፊክስድ ዲፖዚት አለ። ኦኬ፣ ሶ ታይም ወይም ደግሞ ፊክስድ ዲፖዚት ላይ ምን ብለናል? ፊክስድ የሆነ ማቹሪቲ ፔሪድ ያለው ዲፖዚት ነው ብለናል። ሶ አት ታይም ኦፍ ፊክስድ ዲፖዚት ወይም ታይም ዲፖዚት ላይ you have to agree with the bank ኔጎሽት ማድረግ አለባቸው ከባንኩ ጋር። በተለይ ስለምታስቀምጡት የገንዘብ መጠን፣ ስለምታስቀምጡበት የጊዜ ገደብ እና ስለምታገኙት ኢንተረስት ኔጎሽት ታደርጋላችሁ። ሶ ኔጎሽት ካደረጋችሁ በኋላ አግሪመንታችሁ ኮንትራት ላይ ይሰፍራል። ያ ኮንትራት certificate of deposit ይባላል። So certificate of deposit is issued for a time deposit or for a fixed deposit ማለት ነው። So negotiable certificate of deposit is a deposit with a bank at a special interest rate for a specified period of time which is less than usually 1 year. Okay, ከአንድ ዓመትም የበለጠ ሊሆን ይችላል። ኦፍ ኮርስ ግን እኛ መኒ ማርኬት ኢንስትሩመንት የምንለው ማቹሪቲ ፔሪዱ ከአንድ ዓመት ያነሰ ከሆነ በአግሪመንታችሁ መሰረት ከአንድ ዓመት ላነሰ ጊዜ የምታስቀምጡት ከሆነ ነው። ሶ ኢት ኢሹድ ባይ ኮመርሻል ባንክስ ኢን ኤኒ ዲኖሚኔሽን። ኮመርሻል ባንክ ነው ኢሹ የሚደረገው። የገንዘብ መጠኑ it depends on the agreement with the depositor. Okay, 10 ሚሊዮን አስቀምጣለሁ ካለ 10 ሚሊዮን ኮንትራክት ነው የሚጻፍለት ማለት ነው። 100 ሚሊዮን ለሚያስቀምጥ ሰው 100 ሚሊዮን ኮንትራክት ነው ዲዛይን የሚደረግለት ማለት ነው። ስለዚህ ዲኖሚኔሽኑ ቫሪ ያደርጋል ማለት ነው።
certificate of deposit offer slightly higher yield than treasury bill because of the slightly higher default risk for the bank, but overall the probability of large bank to default is a very minimum. Okay, so certificate of deposit እና treasury bill ላይ ኢንቨስት ብናደርግ የትኛውን የበለጠ ሪተርን የሚያስገኝልን? ኦኬ ትሬጀሪ ቢል ላይ ሪተርኑ በጣም የወረደ ነው። ለምን? I mean certificate of deposit return ከፍ ያለ ነው የሚሆነው፣ ይልዱ ከፍ ያለ ነው የሚሆነው። why? due to two reasons. One, the chance of default compared to government, the federal government ባንኩ ጋር ያለው chance of default ከፍ ያለ ስለሆነ ሪስክ ስላለው ለዛ ሪስክ ኮምፐንሴሽን ያስፈልጋል። ሁለተኛ ደግሞ ከዚህኛው የምናገኘው ኢንከም ታክስ ይከፈልበታል። ኦኬ ሶ ያንን ታክስም ደግሞ ኮምፐንሴት ለማድረግ አዲሽናል ኢንከም ማግኘት አለብን። ስለዚህ በዛ ሪዝን የተሻለ ይልድ ኦፈር ያደርጋል ማለት ነው certificate of deposit። ሶ ካራክተሪስቲክሱን ስናይ a bank issue time deposit with fixed interest አለው። ኦኬ ኩፖን ሬት አለው ማለት ነው። ኦኬ የሚጻፍበት ኩፖን ሬት አለው። ከትሬጀሪ ቢል ለየት የሚያደርገው በዲስካውንት አይደለም ኢሹ የሚደረገው፣ የራሱ የሆነ ኩፖን ሬት አለው። ይሄንን ከባንኩ ጋር ነው አግሪ የምታደርጉት። ማቹሪቲ ፔሪድ አለው፣ ፊክስድ የሆነ ማቹሪቲ ፔሪድ አለው። ከማቹሪቲ ፔሪዱ በፊት ገንዘቡን ማውጣት አትችሉም። ልክ እንደ ዲማንድ ዲፖዚት አት ኤኒ ፖይንት ኦፍ ታይም ሄዳችሁ ገንዘቡን ማንቀሳቀስ አትችሉም። you have a maturity period። ከማቹሪቲ ፔሪዱ በፊት ማውጣት ከፈለጋችሁ ባንኩ የሚጥለውን ኢምፖዝ የሚያደርገውን ቅጣት መክፈል አለባችሁ ማለት ነው። ተርምስ አር ኔጎሽብል፣ ቅድም ያልኳችሁ በተለይ ሶስቱ ተርሞች the amount of money that you are going to deposit, the maturity period and the interests are negotiable with the bank ማለት ነው። ብዙ ጊዜ ማቹሪቲ ፔሪዱ ከ12 በታች ነው። they are more certain to the banks than demand deposit that can leave at any time ነው። ባንኮች በጣም ሴኪዩርድ የሆነ ዲፖዚት ሶርሳቸው ይሄ ነው። ምክንያቱም ዲማንድ ዲፖዚት ባላሰቡ ሰዓት ባልጠብቁ ሰዓት ዲፖዚተሩ መጥቶ ዊዝድሮ ሊያደርገው ስለሚችል፣ ይሄ ግን ሴኪዩርድ ነው ከማቹሪቲ ፔሪዱ በፊት መውጣት ስለማይችል ማለት ነው። ሶ ኢንቨስተርስ ሪሲቭ ቦዝ ፕሪንሲፓል ኤንድ ኢንተረስት። ሶ ሪዲም የሚደረገው አዝ ኦፍ ማቹሪቲ ዴት በማቹሪቲ ቫልዩ ነው። ማቹሪቲ ቫልዩ ላይ ደግሞ ምን አለ? ፕሪንሲፓል ፕላስ ኢንተረስት አለ። ፌስ ቫልዩ ፕላስ ኢንተረስት አለ። ኦኬ ኢንተረስት አለው፣ ኩፖን ሬት አለው ማለት ነው። ሶስተኛው ደግሞ ኮመርሻል ፔፐር የምንለው ነው። እነዚህ ጂያንት የሆኑ በጣም ናውን የሆኑ ጥሩ ጉድዊል ያላቸው ጥሩ ክሬዲት ሬቲንግ ያላቸው ኮርፖሬሽኖች ከባንክ ከመበደር ይልቅ ከህዝቡ ለመበደር ስማቸውን ተጠቅመው ክሬዲት ወርዚነሳቸውን ክሬዲት ሬቲንጋቸውን ተጠቅመው ከህዝቡ ለመበደር ኢሹ የሚያደርጉት ፕሮሚሰሪ ኖት ነው ማለት ነው። ሶ ኢትስ አንሴኪውርድ ሾርት ተርም ፕሮሚሰሪ ኖት issued by a well-known corporations to the public ማለት ነው። ሶ ምንም አይነት ኮላተራል የለውም፣ ምንም አይነት ሴኪሪቲ የለውም። ክሬዲት ሬቲንጋቸውን በመመልከት ብቻ ኢንቨስት የምታደርጉበት አይነት ሴኪሪቲ ነው ማለት ነው። ሶ issued by corporation or financial institutions, sold directly to institutions or through dealers, okay, just like other financial instruments. funds used to finance working capital requirement። ብዙ ጊዜ ካምፓኒዎች ለዚህ ለworking capital requirement የሚሆነውን ገንዘብ ከአትራፊ that means ከባንክ ማለት ነው አይደል፣ ከመበደር ይልቅ ቀጥታ ከህዝቡ መበደር የተሻለ ነው በሚል ኢንቴንሽን የሚበደሩት አይነት ፕሮሚሰሪ ኖት ነው ማለት ነው። ሶ ዩዥዋሊ issued at discount and held to maturity። ሰከንደሪ ማርኬት በጣም አክቲቭ የለውም፣ ምክንያቱም በጣም አንሴኪውርድ የሆነ ፕሮሚሰሪ ኖት ስለሆነ በማመን ብቻ ትረስት በማድረግ ብቻ የምትገዙ ስለሆነ ማለት ነው። እስከ ዲስካውንት ድረስ ከእንትኑ ድረስ መቆየት አለባችሁ ማለት ነው። ሶ ማን ነው ይሄንን ኢንስትሩመንት ቢሸጠው ገዢ የሚያገኘው? በጣም ሃይሊ ክሬዲት ወርዝ የሆኑ ሬቲንጋቸው በጣም ቶፕ የሆነ በጣም ትልቅ ጉድዊል ያላቸው በክሬዲት ሬቲንግ ኤጀንሲዎች በጣም ትልቅ ሬቲንግ ያገኙ ካምፓኒዎች ኢሹ የሚያደርጉት ፕሮሚሰሪ ኖት ነው ማለት ነው። ሶ አንሴኪውርድ ነው። ኢንከሙ ያው እንደ ትሬጀሪ ቢል ደግሞ በዲስካውንት የሚሸጠው ከፌስ ቫልዩ በታች ነው የሚሸጠው። ኦኬ ምክንያቱም ኮርፖሬሽኑ ሪዲም የሚያደርገው በፌስ ቫልዩ ስለሆነ ሶ የምታገኙት ኢንከም ኢትስ ታክስድ ባይ ኦል ሌቭል ኦፍ ገቨርንመንት ማለት ነው። ሌላኛው ደግሞ ባንከርስ አክሴፕታንስ የምንለው ነው። ይሄኛው ደግሞ ያው ስሙን እንደሚያሳየው ፕሮሚሰሪ ኖት ነው። ኦኬ ዴፊሲት ዩኒቱ ገንዘብ ሬዝ ለማድረግ የአጭር ጊዜ ገንዘብ ሬዝ ለማድረግ ኢሹ የሚያደርገው ፕሮሚሰሪ ኖት ነው። ኦኬ ያ ፕሮሚሰሪ ኖት ግን በባንክ ጋራንቲ ያለው ልክ እንደ ኮመርሻል ፔፐር አይነት ሆኖ ከኮመርሻል ፔፐር ጋር ልዩነት የሚለው ምንድነው? ኮመርሻል ፔፐር ላይ አንሴኪውርድ ነው፣ ጋራንቲ የለውም። ይሄኛው ግን ጋራንቲ ያለው ምን የሚል ባንኩ የጋራንቲ ማህተም ይመታበታል። የባንከርስ አክሴፕተንስ ሲሊንግ ካለው አክሴፕትድ ካለው ባንኩ ምን ማለት ነው? ፕሮሚሰሪ ኖቱ ኢሹ አድርጎ የተበደረው አካል ባይከፍል እኔ ከፍልሃለሁ፣ እኔ ጋራንቲውን ወስዳለሁ የሚል ጋራንቲ ያለበት ፕሮሚሰሪ ኖት ነው ማለት ነው። So is a bank draft a promise of payment similar to the check issued by a firm payable at some future date and guaranteed by a fee by the bank that stamp is as accepted. So ባንኩ accepted ብሎ ስታምፕ ያደረገበት ባንክ ጋራንቲ ሰጥቷቸዋል ማለት ነው። ኢሹሩ ፌል ቢያደርግ
የተበደራችሁ አካል ፌል ቢያደርግ በዛ ፕሮሚሰሪ ኖት ተጠቅሞ ባንኩ ጋራንቲ ይሰጣችኋል ማለት ነው። ሶ ሾርት ተርም ክሬዲት ኢንቨስትመንት created by non-financial firms and guaranteed by the bank to make the payment ማለት ነው። Okay, so the firm issuing the instrument is required to deposit the necessary funds into the account of the bank to cover the drafts. Okay, so if the firm fails to do so, the bank guarantee obligate the bank to cover the draft. Okay, ስለዚህ ለምሳሌ ኢሹሩ ፌል ቢያደርግ ኢሹ ያደረገው ፈርም ፌል ቢያደርግ ባንኩ ይገደዳል በሰጠው ጋራንቲ መሰረት እንዲከፍል ይገደዳል ማለት ነው። Okay, banks guarantee payment to secure orders of good from manufacturers. በተለይ ይሄ letter of credit ሌላ ስሙ letter of credit የምንለው are types of letter of credit that guarantees payment by the bank on the specific date. በተለይ እነዚህ ኢንተርናሽናል ትሬድ ውስጥ ኢንቮልቭ የሚያደርጉ ለምሳሌ ኢምፖርት የሚያደርጉ አካላቶች የኢንፎርሜሽን አሲሜትሪ አለ። ቀጥታ ዕቃ ለምሳሌ ከውጭ ሀገር ኢምፖርት በሚያደርጉበት ሰዓት ድርጅቶች ኢንፎርሜሽን አሲሜትሪ ስለሚኖር መሀል ላይ ባንክ ይገባና ጋራንቲ ይሰጣል። ምን ማለት ነው? እቃውን ከዛ ሪሊዝ አድርግለት ከዛ በኋላ ደግሞ ስፔሲፊክ በሆነው ቀን ደግሞ እቃው ዋጋ ወይም የእቃው ኢንቮይስ ፕራይስ እኔ ሪሊዝ አደርግልሃለሁ በሚል ባንክ ጋራንቲ ይጽፍላችኋል ማለት ነው። ሶ ዊዛውት ዳት ጋራንቲ ከውጭ ሀገር እቃ ኢምፖርት ማድረግ በጣም አዳጋች ነው የሚሆነው ማለት ነው። ሶ ሌተር ኦፍ ክሬዲቱ ያ ጋራንቲ ምንድነው ማለት ነው? ኢሹሩ ፌል ቢያደርግ ባይከፍል እኔ የመክፈሉን ቃል ኪዳን ገብቻለሁ የሚል አይነት ስታምፕ ያለው አይነት አግሪመንት ነው ማለት ነው። ኦኬ So particularly useful between foreign trading partners where there is a high level of asymmetric information. So banks resolve this information asymmetry by playing as intermediaries. Okay, መሃል ላይ በመሆን ይሄንን ይጫወታሉ ማለት ነው። ሌላኛው ደግሞ ኢንተርባንክ ማርኬት ሎን ወይም ደግሞ ፌደራል ፈንድ የምንለው ነው። ሰው ባንኮች በቀደም ምን ብለናል? ከባንክ ሊበደሩ ይችላሉ ወይም ደግሞ ከፌደራል ፈንድ ኤክሰስ ሪዘርቭ ካለው አካል ሊበደሩ ይችላሉ ማለት ነው። ሲበደሩ ኮንትራት አለው። ያ ኮንትራትም መኒ ማርኬት ኢንስትሩመንት ነው። ምክንያቱም አንዳንዴ ኦቨርናይት ሎን ሊሆን ይችላል፣ የሁለት ቀን የሶስት ቀን ሊሆን ይችላል። ሊኩዊዲቲያቸውን ሪዞልቭ እስኪያደርጉ ድረስ የአጭር ጊዜ ብድር የሚበደሩበት ሎን ነው ማለት ነው። የመጨረሻው እዚህ ላይ የምናየው ሪፐርቼዝ አግሪመንት የምንለው ወይም ሪፖ የምንለው ነው። አንዳንዴ ደግሞ ሌላ አማራጭ አላችሁ። ለምሳሌ you do have a treasury bill which worth some 10 million ብር የሚያወጣ ትሬጀሪ ቢል አላችሁ። ስለዚህ ምን ታደርጉታላችሁ? ያንን ትሬጀሪ ቢል ለጊዜው ሊኩዊዲቲ ፕሮብሌም ሲገጥማችሁ፣ የገንዘብ ችግር ሲገጥማችሁ ያንን ትሬጀሪ ቢል ትሸጡታላችሁ። you will sell it by agreeing to repurchase it after certain period of time at a specific price. ዛሬ ላይ ትሸጡትና መልሳችሁ ለመግዛት ተስማማላችሁ። ኦኬ ስፔሲፊክ በሆነ ፕራይስ ስፔሲፊክ በሆነ ዴት ኦኬ ለመግዛት የምትስማሙበት ኮንትራክት ነው። ቢ ኬርፉል። ሪፐርቼዝ አግሪመንት የሚባለው ትሬጀሪ ቢሉ አይደለም፣ ግን አግሪመንቱ ትሬጀሪ ቢሉን ሽጣችሁት መልሳችሁ ለመግዛት የተስማማችሁበት አግሪመንት is known as repurchase agreement. ለምሳሌ ይሄን 10 ሚሊዮን ወርዝ ያለው ትሬጀሪ ቢል እናንተ በ9 ሚሊዮን 500 ሺህ ብር ሸጣችሁት and agreed to purchase it by 10 ሚሊዮን 100 ሺህ በ10 ሚሊዮን 100 ሺህ ብር መልሳችሁ ለመግዛት ከ90 ቀን በኋላ ተስማማችሁ ማለት ነው። ስለዚህ አግሪመንቱ መሰረት ምንድነው የሚያሳየው? 9 ሚሊዮን 500 ሺህ ብር ዛሬ ተበድላችኋል። ምን እናስይዛችሁ? ትሬጀሪ ቢላችሁ እንደ ኮላተራል አስይዛችሁ 9 ሚሊዮን 500 ሺህ ብር ተበድራችኋል። ከ90 ቀን በኋላ 10 ሚሊዮን ምናምን አድርጋችሁ ተከፍላላችሁ፣ ጨምራችሁ ተከፍላላችሁ ማለት ነው። ሶ አግሪመንቱ እቺ አግሪመንት ሪፐርቼዝ አግሪመንት ይባላል። የ90 ቀን ኖት ናት ማለት ነው። ኦኬ such agreement is known as repurchase agreement. So repurchase agreement repo is an agreement to buy any security from a seller with an agreement that they will be repurchased at some specified date and price in the future. So repo is a fully collateralized loan in which the collateral consists of marketable security. ቀደም እንዳልኳችሁ fully collateralized ነው፣ ምክንያቱም መልሶ ባይገዛኝ ትሬጀሪ ቢሉ እጄ ላይ አለ ማለት ነው። ኦኬ so fully collateralized ነው ማለት ነው። So the repurchase price is higher than the initial sale price. ቀደም እንዳልኳችሁ 9 ሚሊዮን 500 ሺህ ነው የገዛ ነው። ስለዚህ መልሰን የምንገዛበት የሸጥ ነው መልሰን የምንገዛበት ዋጋ ደግሞ ከዛ ከፍ ያለ ይሆናል። ለአበዳሪው ልዩነቱ ትርፍ ይሆናል ማለት ነው። ሁለተኛው ካፒታል ማርኬት ነው። እስካሁን ያየነው መኒ ማርኬት እና የመኒ ማርኬት ኢንስትሩመንቶች ናቸው። አሁን ደግሞ ካፒታል ማርኬት እንይ። ሶ ቅድምን ብለናል መኒ ማርኬት ኢዝ አ ማርኬት ፎር ሾርት ተርም ዴት ኢንስትሩመንቶች ናቸው ብለናል። ሾርት ተርም ኢንስትሩመንቶች ናቸው። ሁሉም ማቹሪቲ ፔሪዳቸው ከአንድ ዓመት ያነሰ ናቸው። ማቹሪቲ ፔሪድ ያላቸው ማለት ሁሉም ዴት ኢንስትሩመንቶች ናቸው ማለት ነው፣ መኒ ማርኬት ኢንስትሩመንቶች። ሁለተኛው ደግሞ ካፒታል ማርኬት ነው። So the capital market is a market for long-term securities, generally those with more than 1 year to maturity. ማቹሪቲ ፔሪዳቸው ከአንድ ዓመት በላይ የሆኑ ፋይናንሻል አሴቶች የሚሸጡበት ማርኬት ደግሞ ካፒታል ማርኬት ይባላል።
ሶ እዚህ ካፒታል ማርኬት ላይ ፓርቲሲፔት የሚያደርጉት የተለያዩ ሌቭል ላይ ያሉ ገቨርንመንቶች ሊሆኑ ይችላሉ፣ ኮርፖሬሽኖች ሊሆኑ ይችላሉ። both the surplus unit and deficit unit will engage in this capital market transaction. ሶ በኦቲሲ መልክ የተደራጀ ሊሆን ይችላል፣ በዲለርስ ኔትወርክ አማካኝነት ሊሆን ይችላል፣ ወይም ደግሞ ኦርጋናይዝድ የሆነ ሬጉሌትድ በሆነ ኤክስቼንጅ ማርኬት ላይ የሚሸጥ ሊሆን ይችላል። ስትራክቸሩ የካፒታል ማርኬት ማለት ነው። ኦኬ ሶ security legislation is intended to protect the investors against fraud, manipulation and illegal inside trading. ቅድም እንዳልኳችሁ ካፒታል ማርኬቶች ወይም ፋይናንሻል ማርኬቶች ሃይሊ ሬጉሌትድ ናቸው። ምክንያቱም ኢንቨስተሮችን ከፍሮድ ከማኒፑሌሽን በተለይ ደግሞ ኢንሳይድ ትሬዲንግ እንዳይኖር የሚከለክሉ አይነት ህግጋቶችን ያወጣሉ። እነዚህ ካፒታል ማርኬቶቹ ሬጉሌት መደረግ በጣም ግዴታና በጣም ሃይሊ ሬጉሌትድ የሆኑ ናቸው። ሶ ቅድም ብለናል መኒ ማርኬት ኢንስትሩመንቶች ሁሉም ሾርት ተርም ናቸው፣ ሁሉም ፊክስድ ኢንከም ሴኩሪቲዎች ናቸው፣ ሁሉም ዴት ኢንስትሩመንቶች ናቸው። ካፒታል ማርኬቶች ግን we can classify them into two: long term fixed income securities ወይም ደግሞ ዴት ማርኬት የምንለው and equity securities ወይም ደግሞ equity market የምንለው ነው። ኦኬ ሎንግ ተርም ፊክስድ ኢንከም ሴኩሪቲ ዴት ማርኬት ወይም ደግሞ ኢኩዊቲ ሴኩሪቲስ እንላቸው ኢኩዊቲ ማርኬት ብለን በሁለት እንከፍለዋለን ማለት ነው። ኦኬ ምክንያቱም ቀደም ምን ብለናል? ኢኩዊቲ ሴኩሪቲስ ሾርት ተርም ዴት ኢንስትሩመንትስ ሾርት ተርም አላቸው፣ ሎንግ ተርም አላቸው። ሾርት ተርሞቹ መኒ ማርኬት ላይ ይሸጣሉ፣ ሎንግ ተርሞቹ ደግሞ ካፒታል ማርኬት ላይ ይሸጣሉ። ኢኩዊቲ ሴኩሪቲስ ግን ማቹሪቲ ፔሪየድ ስለሌላቸው ሁሉም ሎንግ ተርሞች ናቸው። ስለዚህ የሚሸጡበት ማርኬት ካፒታል ማርኬት ይባላል ብለን ባለፈው ለማንሳት ሞክለናል ማለት ነው። ኦኬ ሶ ኤግዛምፕሎችን እኔ የካፒታል ማርኬት ኢንስትሩመንት ምንላቸው ትሬጀሪ ኖት፣ ትሬጀሪ ቢል አይደለም ቢከርፉል ይሄ ይለያል። ትሬጀሪ ኖት፣ ትሬጀሪ ቦንድ፣ ሙኒሲፓል ቦንድ፣ ኮርፖሬት ቦንድ፣ ኮመን ስቶክ and preferred stocks are examples of capital market instruments. ዝም ብለን ራፍ ሊስት እንያቸው። ትሬጀሪ ቦንድ and ኖት ምንድነው የሚለውን መጀመሪያ ላይ ይሄኛውም ትሬጀሪ ቦንድ and ኖት ምንድነው የሚለውን እኔ ኦኬ ሶ ስሙ እንደሚያሳየው ትሬጀሪ ካለ issued by government ማለት ነው። ኦኬ issued by especially federal government. ሶ ትሬጀሪ ቦንድ እና ትሬጀሪ ኖት ተብሎ ሁለት ይከፍላሉ። ማቹሪቲ ፔሪዮዱ 1 ዓመት እና እስከ 10 ዓመት ከሆነ ይሄ የዩኤስ ስታንዳርድ ነው፣ የዩኤስ ኤግዛምፕል ወስደን ነው የምናየው። ሶ ማቹሪቲ ፔሪዮዳቸው ከ1 ዓመት በላይ ግን ከ10 ዓመት በታች ከሆነ ትሬጀሪ ኖት ይባላሉ። ማቹሪቲ ፔሪዮዳቸው ከ10 ዓመት በላይ ከሆነ ግን ትሬጀሪ ቦንድ ይባላሉ። ሶ the difference between treasury note and treasury bonds are their maturity period. ኦኬ ያው ኩፖን ሬት አላቸው። ያ ኩፖን ሬታቸው ሁሌም ኮት የሚደረገው በፓር ቫልዩ ነው። ለምሳሌ 10% ከሆነ ኩፖን ሬቱ ያንዱ ፓር ቫልዩ 1000 ብር ከሆነ ስለዚህ ሁሉ ጊዜ ኢንተረስት በየአመቱ 10% ሲባዛ 1000 የተደረገ በፓር ቫልዩ ኮት የተደረገ ኩፖን ሬት አላቸው ማለት ነው። ኦኬ በፕሪሚየም ሊሸጥ ይችላል ወይም በዲስካውንት ሊሸጥ ይችላል። ሴሊንግ ፕራይሱ ከፌስ ቫልዩ በላይ ከሆነ ኦኬ ቦንዱ ላይ ከተጻፈበት ዋጋ በላይ ከሆነ የተሸጠው በፕሪሚየም ተሸጠ እንለዋለን። ይሄን ሌላ ኮርስ ላይ ስለምናነሳው ዲቴል አልገባም። ሴሊንግ ፕራይሱ ደግሞ ከፌስ ቫልዩ በታች ከሆነ ደግሞ በዲስካውንት ተሸጠ እንለዋለን። so it can be sold at premium or it can be issued at discount. ይሄንን በኋላ የምናየው ይሆናል። ስለዚህ ትሬጀሪ ኖት እና ቦንድ ለረጅም ጊዜ ገንዘብ ሲፈልግ መንግስት ኢሹ የሚያደርገው ዴት ኢንስትሩመንቶች ናቸው። ቢ ኬርፉል ዴት ኢንስትሩመንቶች ናቸው። ዴት ኢንስትሩመንቶች ከሆኑ ደግሞ ኢንከማቸው ምንድነው? ፊክስድ ነው። 10% ከሆነ 10% ነው፣ 20% ከሆነ 20% ነው ማለት ነው። ኦኬ ፊክስድ ኢንከም ሴኩሪቲዎች ናቸው። ሁለተኛው ቦንድ ደግሞ ሙኒሲፓል ቦንድ የምንለው ነው። ይሄም ዴት ኢንስትሩመንት ነው። ኦኬ ፊክስድ ኢንከም ሴኩሪቲ ነው፣ ግን ኢሹ የሚያደርገው ስቴት እና ሎካል ገቨርንመንት ነው። ኦኬ ዩኤስ ላይ ስቴት እና ሎካል ገቨርንመንቶች ኢሹ የሚያደርጉት ቦንድ ሙኒሲፓል ቦንድ ይባላል። ያው የገቨርንመንት ኢሹ ስለሚያደርገው ለማበረታታት ኢንከማቸው ከታክስ ኤግዘምትድ ነው። ሌላው ደግሞ ኮርፖሬሽኖችም ቦንድ ኢሹ ያደርጋሉ። ኮርፖሬሽኖች የሚሸጡት ቦንድ ደግሞ ኮርፖሬት ቦንድ እንለዋለን ማለት ነው። ኦኬ ሪስክ አለው። ይሄ ዲፎልት ሪስክ አለው፣ ኢንተረስት ሬት ፍላክቹዌሽን ሪስክ አለው፣ ለተለያዩ አይነት ሪስኮች የተጋለጠ ነው ማለት ነው። ከትሬጀሪ ቦንድ እና ከትሬጀሪ ኖት በላይ ለሪስክ ኤክስፖዝድ የሆኑ ናቸው። እነዚህ ሶስቱም ሙኒሲፓል ቦንድ፣ ኮርፖሬት ቦንድ፣ ትሬጀሪ ቦንድ and any types of bonds are long term fixed income securities and debt instruments because they do have a maturity period ማለት ነው። ኮመን ስቶክ ግን ኢኩዊቲ ሴኩሪቲ ነው። ሎንግ ተርም ኢኩዊቲ ሴኩሪቲ ነው። የባለቤትነት መብት የሚሰጥ ሴኩሪቲ ነው ኮመን ስቶክ። so share of ownership in a corporation, when you invest in a common stock, it will give you a claim, it will give you an ownership interest on the company which issues that share ማለት ነው። so right to residual claim common stock ከሆነ በተለይ residual claim አላችሁ። ምን ማለት ነው? ምናልባት ታስታውሱ እንደሆነ asset is equal to liability plus equity.
ይሄ ኦርደር ኦፍ ፕሬዘንቴሽን ምን ያሳያል? ከአሴት ውስጥ አት ታይም ኦፍ ሊኩዴሽን መጀመሪያ ክሌም ያገኘው ማን ነው? ክሬዲተሩ ነው። ፊክስድ የሆነ ክሌም አለው። ያንን ፊክስድ የሆነ ክሌም ያገኛል። ክሬዲተሩ ካገኘ በኋላ የቀረው በሙሉ ሪዚጁዋል ሚንስ የቀረው በሙሉ ኢኩዊቲ ሆልደሮች ናቸው የሚወስዱት። ከኢኩዊቲ ሆልደሮች ደግሞ ሁለት አሉ፣ ፕሪፈርድ እና ኮመን ስቶክ ምንላቸው። ስለዚህ ከሁለቱ ደግሞ ማን ቅድሚያ ይሰጠዋል? ፕሪፈርድ ስቶኩ ፊክስድ ክሌም አለው፣ እሱም ያንን ፊክስድ ክሌም ይወስዳል። የቀረው በሙሉ የኮመን ስቶክ ሆልደሮች ናቸው። that's why it's known as residual claim የሚባለው። so after payment of all the liability and after payment of the claim of the preferred stockholders, all the net asset, all the remaining asset belongs to common stockholders. That's why they are known as residual claimants የሚባሉት። so voting right አላቸው እነዚህ ኮመን ስቶክ ሪስክ ቴከሮች ናቸው በጣም ምክንያቱም ሪዚጁዋል ነው የሚወስዱት፣ የቀረ ነው የሚወስዱት ማለት በጣም ሪስክ ይወስዳሉ ማለት ነው። ስለዚህ ቮቲንግ ራይት ግን አላቸው። ካምፓኒ ስትራቴጂክ ኢሹ ላይ ቮት የማድረግ ቦርድ ኦፍ ዳይሬክተር ላይ ሪፕሬዘንት የማድረግ ነው የመደረግ መብት አላቸው ማለት ነው። ሊሚትድ ሊያቢሊቲ ያለው ይሄ የታወቀ ነው። ሁልጊዜ የምታገኙት ሪተርን ሁለት አይነት ነው። አንደኛ በዲቪደንድ መልክ የምታገኙት ነው። ሁለተኛ ደግሞ የሼር ዋጋ አፕሪሼት ባደረገ ቁጥር ሁሉ የምታገኙት ካፒታል ጌይን አለ ማለት ነው። ሌላው ኢኩዊቲ ሴኩሪቲ ፕሪፈርድ ስቶክ ነው። ኦኬ ፕሪፈርድ ስቶክ ነው። ፕሪፈረንሻል ራይት አለው። ባለቤት ናችሁ ግን ዲቪደንድ በሚከበልበት ሰዓት ቀድሞ የማግኘት መብት ፕሪፈረንሻል ራይት አላችሁ ማለት ነው። ይሄ ብዙ ጊዜ ባይዘው ሚክስድ ሴኩሪቲ ነው የሚባለው። ፕሪፈርድ ስቶክ ሚክስድ ሴኩሪቲ ነው፣ ምክንያቱም የዴብትም የኢኩዊቲም ካራክተሪስቲክስ የያዘ ነው። የዴት ካራክተሪስቲክስ ምንድነው? ፊክስድ ኢንከም ያስገኛል። ዲቪደንዱ ናውን ኢን አድቫንስ ነው፣ ኢን ፍላክቹዌት አያደርግም። ኮንትራክት ላይ የተጻፈውን ዲቪደንድ ነው በየጊዜው የምንሰበስበው። ስለዚህ ቦንድም ፊክስድ ኢንተረስት እንደሚያስገኘው ሁሉ ፕሪፈርድ ስቶክም ፊክስድ የሆነ ዲቪደንድ ነው የሚያስገኘው። በዛ ዴት ኢንስትሩመንትን ይመስላል ወይም ቦንድን ሪዘምብል ያደርጋል ማለት ነው። በሌላ መንገድ ግን የኢኩዊቲ ካራክተሪስቲክስም አለው። ምክንያቱም አንደኛ የኦነርሺፕ ኢንተረስት አለው፣ ኢኩዊቲ ኢንስትሩመንት ነው። ሁለተኛ የሚያስገኝላቸው ኢንከም በባህሪው ዲቪደንድ የሚባል ኢንከም ነው ማለት ነው። ኦኬ በዛ በኩል ደግሞ ኮመን ስቶክን የመምሰል ኔቸር አለው ማለት ነው። ኦኬ ኮርፖሬሽን ፔይስ ታክስ ኦን ፕሪፈርድ ዲቪደንድስ አንላይክ ኢንተረስት። ያው ቅድም እንዳልኳችሁ ፕሪፈርድ ሆነ ኮመን ስቶክ የምናገኘው ኢንከም ዲቪደንድ ይባላል። ያው ዲቪደንድ ደግሞ ካለ ደብል ታክሴሽን አለ ማለት ነው። ኦኬ this is it። እነዚህ በሙሉ ምን ይባላሉ? they are known as ካፒታል ማርኬት ኢንስትሩመንት እንላቸዋለን። ካፒታል ማርኬት ኢንስትሩመንት በሁለት ይከፈላል። ኦኬ ዴት ኢንስትሩመንት እና ኢኩዊቲ ኢንስትሩመንት። ዴት ኢንስትሩመንት እና ኢኩዊቲ ኢንስትሩመንት ብለን ከከፈልናቸው ዴት ኢንስትሩመንት የምንላቸው እነማን ናቸው? የተለያዩ አይነት ቦንዶች እና ኖቶች ናቸው። ኢኩዊቲ ኢንስትሩመንት የምንላቸው ደግሞ ኮመን ስቶክ እና ፕሪፈርድ ስቶክ ነው። በሌላ መልኩ ደግሞ ክላሲፋይ ማድረግ እንችላለን እንደዚሁ። ካፒታል ማርኬት ኢንስትሩመንቶች can be divided into fixed income securities and variable income security ብለን ከከፈልናቸው ፊክስድ ኢንከም ሴኩሪቲ ውስጥ እንደማን ይገባሉ? ቦንዶቹ ይገባሉ። ትሬጀሪ ቦንድ፣ ሙኒሲፓል ቦንድ፣ ኮርፖሬት ቦንድ እና ፕሪፈርድ ስቶክም ይገባል። ቢኮዝ ኢትስ ፊክስድ ኢንከም ሴኩሪቲ ስለሆነ። ቫሪያብል ኢንከም ሴኩሪቲ ደግሞ የሚያስገኘው ኮመን ስቶክ ይሆናል ማለት ነው። so this is all about መኒ ማርኬት ኤንድ ካፒታል ማርኬት ማለት ነው። በቀጣዩ ቪዲዮአችን ደግሞ የፎሬን ኤክስቼንጅ ማርኬት እና የዴሪቬቲቭ ማርኬት ምን ይመስላል የሚለውን የምናይ ይሆናል። ለዛሬ በዚህ ጋር በቃለው። ስለ አዳመጣችሁኝ አመሰግናለሁ። ሰብስክራይብ በማድረግ ቤተሰብ ሁኑ፣ አበረታቱኝ። መልካም ጊዜ ይሁንላችሁ።